ጣጣ ክፍል የሚባለው ካም ነው። እንደውም እሱ ሲወለድ የሱ ራይት አይቶ ነበር። በፍኖተ ሄኖክ ነው ያረገው። የወንጀል መገለጫዋ መስዋዕቷ ነው። መስዋዕቷ እንዲና ወይ ነው ወራሴ መንግስት የነበረው ኢቲኤል ነው። በዛ ሰይፍ አማካኝነት እንዲ ሲያረግ እናትዩ አይ በቃ ተወሰድሷ አለች። የገልቡና ነጋሲ ያው እንደ ኢትዮጵያ ኦርቶዶክስ ተዋህዶ ማንደ ኢትዮጵያ ሲታሰብ ዓለም በጋራ ሲመራባቸው የነበሩ ከአዳም ጀምሮ እስከ ኖህ ያሉት 10 ነገስታት ይባላሉ። ከአዳም እስከ ኖህ ያሉት ከኖህ ጀምሮ ዓለም ለሶስት መንግስታት ተካፈለች። የኢትዮጵያ ወይም ደግሞ የአፍሪካ ጣክፍት ክፍል የሚባለው ካም ነው። ትልቁ በዓለም ከሶስት መንግስታት ትልቁ መንግስት የካም መንግስት የሚባለው ነው። ከካም እስከ መልከጼዴቅ አንድ የስራተ መንግስት ነው። የስራተ መንግስት በዋናነት ሶስት ጉዳዮች ይኖሩታል። ካህንነት፣ ነብይነትና ንጉስነት ነው። ሶስቱን ያዘ ነው። ነገር ግን ከካም እስከ መልከጼዴቅ ያለው የክነት ወይም የህገ መንግስት ሂደት የመንግስት ስራተ መንግስት በመስዋዕት በእንስሳት መስዋዕት የሚመራ ወይም ደግሞ የሚቀርብበት ነው። ከዛ ከመልከጼዴቅ ጀምሮ ግን አዲስ ከመልከጼዴቅ ኢቴል እያለ የሚወርደው እናገሻቸውን የግዮን ወንዝ ያደረጉ እስከ 35ኛዋ ንግስት እስከ ኢተያ ወይም ማክዳ እስከምትባለው ድረስ ያለው ደግሞ መስዋዕቱ የስንዴና የወይን መስዋዕት የሚባል ነው። ከዛ እስከዚህ ያለው የአዲስ ኪዳን በህገ ልቡና የሚባለው ስርዓተ መንግስት ነው። እና 35 የመጨረሻዋ 35ኛዋ ንግስት ማክዳ ናት። የማርቲ ቀዳማዊ ምኒልክ እናት ማለት ነው። በኦሪት ዘፍጥረት እንደምንመለከተው ትልቁ ካህን ራጉኤል የሚባል ካህን አለ። ወይም ደግሞ ዮቶራብ ይባላል። የሙሴ የሊቀ ነቢያት ሙሴ አማት ማለት ነው። በኦሪት ዘፍጥረት ምዕራፍ 18 ላይ የምናገኘው ማለት ነው። እና እሱ ኢትዮጵያዊ ካህን ነበረ። በህገ ልቡና ካህንም ንጉስም የነበረ ማለት ነው። እሱ ትልቁ እንትን ነው። እግዚአብሔርን ያመልክ የነበረ ሙሴን ስርዓተ መንግስት ያስተማረ የአድሚኒስትሬሽን ሲስተም ያስተማረ መጽሐፍ ቅዱስ ላይ ስንመለከተው ሙሉ እንትን እናገኘዋለን። ከዛ ከሱ ቀጥሮ ኦባብሔር የሚባል የራጉኤል ልጅ እሱ 21 ዓመት ሙሴን በበረሃ የሙሴን አድሚኒስትሬሽን እያገዘ መጨረሻ ላይ ሙሴ ወደ ምድረ ከናን ሲገባ እሱ ዮቶራብን ተክቶ የኢትዮጵያ ንጉስ የነበረ ነው። ዘሁልቅ 10 ላይ እናገኘዋለን። እሱ ዘሁልቅ 10 ላይ ኦባብሔር ይባላል። እና ሙሴን 21 ዓመት ያገለገለ የኢትዮጵያ ንጉስ ነው። እሱም በዮቶራብ ተተካ። በህገ ልቡና በጣም ትልቆቹ የሚባሉት ከመልከጼዴቅ ብንጀምር መልከጼዴቅ፣ ከዛ ኢቲኤል፣ ከዛ ዣን ሰንደቅ፣ ከዛ ሰንደቅ አልማ። እነኚህ በጣም ትልልቆቹ። በተለይ ሰንደቅ አልማ የሚባለው 407 ዓመት የኖረ ንጉስ ነው። የመጀመሪያዎቹን 10 ዓመታት በንጉሰ ነገስትነት የኖረ ነው። ቀጥሎ የነበረውን 250 ዓመታት ደግሞ ንጉሰ አራዊት ወሰብ ተብሎ የእንስሳና የአራዊት ንጉስ ተብሎ የኖረ ነው። የመጨረሻዎቹን አመታት ደግሞ ነቢይ ሲያኤል ተብሎ የኖረ ነው። እና የእሱ ስርዓት የተለየ ነው። በእሱ በስሩ ነገስታቶች ያነግሳል። እነዚያ ነገስታቶች ስርዓታቸው ምንድን ነው? 10 ዓመት ከሞላው አንድ ነገስት 10 ዓመት ከሞላው በኋላ እንደገና ይወዳደራል። ይወዳደርና ካሸነፈ ንግስና ይቀጥላል፣ ካላሸነፈ ይስተካበታል ማለት ነው። በዚህ መንገድ የቀጠለ ነው። ትልቁ የነበረው እሱ ነው። ነቢይ ነው። መጨረሻ ስሙ በእስያኤል ወይም አጋቦን የሚባል ነው። እሱን ተክታ የመጣችው ማክዳ ናት። ከካም ጀምሮ የመልከጼዴቅ የመጨረሻዋ ንግስት ማክዳ ናት። የቀዳማዊ ምኒልክ ናት ማለት ነው። እነኚህ ትልልቆቹ ናቸው። ሶስቱ አሁን የጠራውልህ መልከጼዴቅ፣ ኢቴል፣ ዣን ሰንደቅ፣ ሰንደቅ አልማ፣ ዮቶራብ ወይም ራጉኤል፣ እነኚህ ካህን ወነብይ ናቸው። ካህን ወነቢይ ወንጉስ ናቸው። መልከጼዴቅ ማለት
ቀዳማዊ ዘላለም ክነቱ የዘላለም ካህን የተባለ ጌራ የሚባል ነበረ። እንዲያውም እሱ ሲወለድ የእሱ ራእይ ታይቶ ነበረ። ከሰማያት ከምድር እስከ ሰማያት ድረስ ዘንግ ጨብጦ ሰማይና ምድርን የሚያሽከረክር ራእይ ታይቶ ነበረ። ምድርን እንደ ሰም የሚያቀልጥ ሰማይን እንደ ጥጥ ባዘቶ አባስቶ የሚገዛ ካህን ንጉስ መሆኑ ገና ሲወለድ ታይቶ ጌራ ይባል ነበር። ከና ከመጀመሪያው ማለት ነው ጌራ ይባል ነበር። ከዛ ካደገ በኋላ መልአክ ነው ስምህ መልከጼዴቅ ይባል ከዚህ በኋላ ተብሎ መልከጼዴቅ ሆነ። መልከጼዴቅ ማለት የሳሌም ንጉስ ማለት ነው። ኢየሩሳሌም ጀይዞ ሁሉን ይገዛ የነበረ ታላቅ ንጉስ ነው። በዛን ጊዜ ነው እንግዲህ አብርሃም ከከለዳውያን ወይም ከካራን ወጥቶ ያገኘው እንትናን መልከጼዴቅን ያገኘው እዛን ጊዜ ነው ማለት ነው። ከዛ መልከጼዴቅ ይህንን ንግስና ስርዓት ከሰራ በኋላ ለሶስቱ ልጆች አውርሶ ለሐሙኤል፣ ለኢቴልና ለጌራ ጌራራ የሚባል አማናው አቢሜሌክ ለሚባል ለሶስቱ ልጆቹ ስርዓተ መንግስቱን አውርሶ በተለይ ኢቴል ደግሞ ግዛቱ ጊዮን የሚባለው ጊዮን ወንዝ የሚፈስበት መናገሻ ውስጥ አድርጎ እንዲነግስ ስርዓት ሰርቶ ያለፈ ካህን ነው። የእሱ ስርዓተ መንግስት በእሱ ስርዓተ መንግስት ስርዓት ውስጥ 400 ካህናት ሌትም ቀንም እግዚአብሔርን የሚያገለግሉ ስርዓት እግዚአብሔርን የሚያደርሱ ናቸው። ከዛ በኋላ እስከ ማክዳ ያለው ስራ ይህን ተከትሎ መሄድ ነው። 400 ሌትም ቀኑ እግዚአብሔርን የሚያገለግሉ ናቸው። 400 ደግሞ ካህናት ህዝቡን የሚያስተምሩ ናቸው። ካህናት ናቸው፣ ነቢያት ሆነው ካህናት ሆነው ባለ ራእይ ይባሉ ነበር በዘመኑ። እሱ የሚያስተምሩ ናቸው። 400 ደግሞ ቤተ መንግስቱን የሚመሩ የመንግስት ባለስልጣን ናቸው። ይህ አይነት ስርዓተ ሲስተም የተከተለ ነበረ እና ይህንን ኢቴል ወረሰው። በኢቴል ጀምሮ እስከ ማክዳ ድረስ የሚዘልቀው ስርዓተ መንግስት ይህን ተከትሎ የመጣ ነው። መጨረሻ ላይ መልከጼዴቅ በፍኖተ ሄኖክ ነው ያረገው። ተሰወረ ማለት ነው፣ እግዚአብሔር ሰወረው። መጽሐፈ ሱባኤ የሚባል መጽሐፍ በተለይ በግዕዙ ከተገኘ እሱ ትልቅ ማስረጃ ነው። ሙሉ የኢትዮጵያን ታሪክ መዝግቦ የያዘ መጽሐፍ ነው። መጽሐፈ ሱባኤ ይባላል እና እሱ እንዲያውም ትልቁ ትኩረት የነበረው አርስት የአበው ታሪክ አበውን ከአዳም ጀምሮ እስከ ኖህ የነበሩትን ታሪክ አበውን መዝግቦ የያዘ መጽሐፈ ሄኖክን በተለይ ይጠቀም የነበረ ንጉስ ነው መልከጼዴቅ። መልከጼዴቅ በህገ ልቡና ውስጥ ሐዲስ ኪዳን ካህን ነው። በህገ ልቡና ህግ ውስጥ ግን ሐዲስ ኪዳንን የኖረ ማለት ነው፣ ወንጌልን የኖረ። የወንጌል መገለጫዋ መስዋዕቷ ነው። መስዋዕቷ ስንዴና ወይን ነው። መልከጼዴቅ የነበረው በዚህኛው የመስዋዕት ስርዓት ነው። ከሱ በፊት የነበረው ከካምስ ከሱ የመጣው በእንስሳ መስዋዕት ነው መስዋዕት ይቀርብ የነበረው። ግን መልከጼዴቅ ተቀይሮ መልአክ አስተምሮት መስዋዕት እንዴት ማቅረብ እንዳለበት መልአክ አስተምሮት በዛ ስርዓት የቀጠለ ነው። እና ትልቁ መንግስት ወራሴ መንግስት የነበረው ኢቴል ነው። የኢቴል መናገሻ ደግሞ ጊዮንን ይዞ የጊዮን ወንዝ የሚፈስባቸውን በሙሉ ሀገሮችን ይዞ የሚነግስ ንጉስ ነው። እና የእሱን ስርዓት ሙሉ በሙሉ ስርዓቱን ተክቶ የቀጠለው ኢቴል የሚባለው ንግስት ማክዳ ስለ ሶሎሞን ጥበብ ታሪክ ታቅንና ትሰማ ነበረ። እንዲያውም ንግስት ማክዳ አንድ ዳዊት በሚነግስ በነገሰባት ዘመን እስራኤል በመንግስትነት ሲቆሙ የዛን ጊዜ መሲሁ እንደተወለደ የሚል እንትን ነበራቸው። ከመልከጼዴቅ ጀምሮ ሲወርድ ሲዋረድ የመጣ የሚቀርብላቸው ንግስና ለንግስና ለሚወለድ ለመሲሁ የሚቀርብ መስዋዕት ማለት ነው። አሚን እንቋሪያ ይባላል። እንቋሪያ የሚባል ወርቅ፣ እጣን፣ ከርቤ የሚገበርለት ማለት ነው። ዳዊት ሲነግስ የተወለደው እሱ ነው ወይ በእስራኤል እሱ ነው ወይ ዳዊት ነው መሲሁ ነው ወይ ብላ ስጠይቅ በኢትዮጵያ ውስጥ ያሉ ነቢያቶችን፣ ጠበብቶቹን፣ የባህር ሀሳብ አዋቂዎቹን ስጠይቅ አይ ጊዜው እሱ አይደለም፣ ይህ ንጉስ ነው፣ ያ ግን ሰማይና ምድርን የሚገዛው ንጉስ ነው መሲሁ ነው አላት። ቀረች። አሁን ድጋሚ በሶሎሞን ይህን ጥያቄ አቀረበች። ታምሪን የሚባል ነጋዴ ነበራት። ታምሪን ስለ ሶሎሞን ጥበብ እየመጣ ይነግራት ነበረ። በተለይ በአንድ ወቅት ያደረገውን ጥበብ ነገራት። ፍርድ የፈረደውን ፍርድ ሲነግራት ሀሳቧ ተነሳና ይህንን ማየት አለብኝ ብላ የዘመተች። እሱ ፍርዱ ምንድን ነው?
ሁለት ሴቶች በአንድ ቤት ይኖሩ ነበርና አንደኛዋ ለጻምን ተጭና ገደለች። ሌላኛዋ ደግሞ ጤናማ ነበር። እሱ ፍርድ አንድ ተጣሉ። ሁለቱ የተረ በህይወት የተገኘው ልጅ የማን ነው በሚል ተጣሉ። ለሱ ፍርድ ቀረበ። ለሰሎሞን ፍርድ ሲቀርብ የሚለይበት መንገድ የለውም። ግን ምንድነው ያደረገው? ትልቅ መካከለ ስቴብል አስቀመጠና ሰይፍ አነሳ። በዛ ሰይፍ አማካኝነት እንዲህ ሲያረግ እናትየው አይ በቃ ተወሰድ እሷ አለች። በዚያ ምክንያት ልጁ የዚችኛዋ ልጅ ነው ብሎ ሰሎሞን ፍርድ ሰጠ። ይህንን ሲነግራት እጅግ በጣም ተደንቃ ነበረ። ከዛ እሷ ሰሎሞን ልትጎበኝ ወደ ኢየሩሳሌም ወረደች። ሰሎሞን አገኘች። ከሰሎሞን ጋር ተዋወቁ ማለት ነው። በዚያ ምክንያት ንጉሥ ምኒልክ ተጸነሰ።